ሰላም ጤና ይስጥልኝ ክብራትና ክብራን የሄልስ ኤዱኬሽን ቻናል ቤተሰቦች እንደምናላችው እኔ አለው እግዚአብሔር ይመስገን እንደናነኝ ዶክተር ያንስ ይባላለሁኝ በዛሬው የጤና ትምህርታችን ላይ የምንመለከተው የመካንነት ዋና ዋና ስድስት ምልክቶችን በስፋት እነግራችኋለሁኝ ለበርካታ ሰዎች ይህ የጤና ትምህርት በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ጀምሩት ለመፀነስ እየሞከራችሁ ከሆነ ወይም ደግሞ ወደፊት ልጅ ለመውለድ እያሰባችሁ ከሆነ እነዚህን የተለመዱ የመካንነት ምልክቶችን መለየት ወይም ደግሞ ማወቅ በጣም አስፈላጊ ነው ምክንያቱም በርካታ ጥንዶች እርግዝናን በተደጋጋሚ ይሞክሩና ማይፈጠርበት ብዙ አጋጣሚዎች አሉ ማለት ነው መካንነት ማለት እንግዲህ ጥንዶች ለመውለድ አስበው ሲቸገሩ ነው ጥንዶች ለተከታታይ አንድ ዓመት እርግዝናን ሞክረው ሳይሳካ ሲቀር መካንነት ይባላል ነገር ግን መካንነት ተከሰተ ማለት ፈጽሞ እስከ መጨረሻው አትወሉ ማለት አይደለም የመካንነት ችግሮች ሲፈቱ ሙሉ በሙሉ መውለድ ትችላላችሁ ማለት ነው ያው በህክምናው ጥንዶች እርግዝ እናንሞክረው እርግዝና ሳይሳካ ሲቀር መካንነት ይባላል ነገር ግን በርካታ ሰዎች መካንነትን የሚተረጉሙት እስከ የዘላቂ የሆነ የአለም ወለድ ችግር አድርግተው ነው የሚወስዱት ነገር ግን ያ ስተት ነው በየትኛውም አጋጣሚ እርግዝ እናንሞክራችሁ ለአንድ ዓመት ለስድስት ወር ወይም ደግሞ እርግዝና ሳይሳካ ሲቀር በህክምናው ያው መካንነት ነው ተብሎ የሚጠራው ነገር ግን ከጊዜያት በኋላ ሙሉ በሙሉ መውለድ ትችላላችሁ እስፔሻሊ የማፀን ችግሮች ካሉ እነሱ ከተፈቱና በወንዱ ላይ የሚያለው ችግር በህክምና የሚፈታ ከሆነ ሙሉ በሙሉ መጸነስ ትችላላችሁ ማለት ነው መካንነት ወይም ደግሞ ልጅ ለመውለድ ለወራት ወይም ለአመታት መቸገር አንዳንድ ጊዜ ምልክቶች ይኖሩታል ለመካንነት የተለያዩ ምክንያቶች ሊኖሩ ቢችሉም ሊታከሙ ከሚችሉት የመካንነት ምልክቶች መካከል የወር አበባ አለመኖር የወር አበባ አለመምጣት በወር መካከል ያለ የደም መፍሰስ ችግር በጣም ቀላል ና አጭር የወራ አበባ ውደት ወይም ያልተለመደ የማፀን ፈሳሽ እና የዳሌ ህመም ሊታከሙ የሚችሉ ዋና ዋና የመካነት መንስኤዎች ናቸው መካነት እንግዲህ ብዙ ጊዜ ምልክት አያሳይም ወይም ደግሞ አይታወቅም ነገር ግን አንዳንድ ጊዜ ሰውነታችሁ ለምን ለመፀነስ ችግር እንዳለበት ምልክቶችን ይሰጣል ብዙ ጊዜ እንግዲህ ሴቶች የሚያውቁት የመካነትን ችግር እርግዝና ሞክረው እርግዝና አልሳ ተቆጣጣሪ ከበሚላቸው ጊዜ ነው ማለት ነው ነገር ግን እርግዝናን ሳትሞክሩ አንዳንድ የመካነት ምልክቶች አሉ እርግዝና እንደማይፈጠር የሚጠቁሙ ማለት ነው አብዛኞቹ ጥንዶች እንግዲህ ከ85 እስከ 9 በመቶ የሚሆኑት መካን ጥንዶች እንግዲህ በተለመደው ህክምና ሙሉ በሙሉ ማድገዝ ይችላሉ ስለዚህ በሴቶች ላይ የመካነት ምልክቶች ቢታዩም ህክምና ማድረግ ይቻላል ስለዚህ ምልክቶቹን በምታዩበት ጊዜ ዶክተራችሁን ማየት አለባችሁ ወይም ደግሞ ማናገር አለባችሁ ታዲያ እንግዲህ የመካነት ዋና ዋና የምንላቸው ስድስት ምልክቶች ምንድናቸው ናቸው የሚለውን ዋና ዋናዎቹን የመካነት ምልክቶችን አሁን ነግራችኋለሁኝ የመጀመሪያው የምንመሰላችሁ የወር አበባ አለመኖር ወይም ደግሞ የወር አበባ አለማየት ነው አንዳንድ ሴቶች እንግዲህ በተለያየ ሁኔታ የወራ አባ ማየት ከጀመሩበት ጊዜ ጀምሮ መሀል ላይ የወራ ሊቀር ይችላል ለወራቶች ሊቀር ይችላል እንዲሁም ደግሞ ሊዘል ይችላል የውሊድ መቆጣጠሪያ በተለይ በተለይ መውሰድ ካቆማችሁ በኋላ ሰውነታችሁ ለመቆጣጠርና እንደገና እንቁላል መጣል ለመጀመር ሁለት ወራትና ከዛ በላይ ሊወስድባችሁ ይችላል እንደ የወሊድ መቆጣጠሪያ አይነቱ የሚወሰን ነው በተለይ ዲፖን ተጠቅማችሁ ያቆሙ ሴቶች ቶሎ ለመውለድ በጣም ይቸገራሉ የወሊድ መቆጣጠሪያን ካቆማችሁ በኋላም የወራባ ቶሎ ላይ መጣ ይችላል ነገር ግን የወሊድ መቆጣጠሪያን መጠቀም ካቆማችሁ በኋላ ከሶስት ወር በኋላ የወራባ ካልመጣ ግዴታ ዶክተራችሁን ማየት አለባችሁ ወይም ደግሞ ማናገር አለባችሁ መፍትሄው እንቁላልን ለማነቃቃት ክሎሚድ የተባለ ክኒን መውሰድ ቀላል ያደረገው ይችላል ነገር ግን ክሎሚድ ግዴታ በዶክተራችሁ የሚታዘዝ መድኃኒት ነው ዝም ብላችሁ ከፋርማሲ ገዝታችሁ መጠቀም አትችሉም ያ ደግሞ የማይሰራ ከሆነ የሚቀጥሉት እርምጃዎች በመርፌ የሚወሰዱ መድኃኒቶችን በሌላ ደግሞ በማዕፀን ውስጥ የማዳቀል ስራ የምንለው አይ የምንለው ኢንተራዩተራይን ኢንሰሚኔሽን የምንለውን የወሊድ መፍትሄ ወይም ደግሞ ይቪፍ ወይም ደግሞ ኢንቪትሮ ፈርቲላይዜሽን የምንለው የወሊድ መፍትሄ ብቸኛ የወሊድ አማራጮች ይሆናሉ ማለት ነው በዛ መፍትሄ የማይሰራ ከሆነ ሁለተኛ ደግሞ የመካንነት ዋና ምልክት የምንለው መደበኛ ያልሆነ የወረአባ ውደት ካላችሁ ነው የወራ አባችሁ እንግዲህ መደበኛ ካልሆነ በተለይ በጣም የተዘበራለቀ የሚመጣ ከሆነ እርግዝና እንደማይፈጠር ወይም ደግሞ እንቁላል እንደማትለቁ አመላካች ስለሆነ መደበኛ ያልሆነ የወረአባ አባ ውደት ካላችሁ አንዱ የመካንነት ምልክት ነው አበባችሁን በመደበኛነት እንግዲህ የማታየው ከሆነ መቼ እንቁላል እንደምትጥሉ በጭራሽ ልታውቁ አትችሉም ምክንያቱም አበባችሁ መደበኛ ሲሆን ነው የወራባ ወቅታችሁን ወይም ደግሞ ጊዜያችሁን በማስላት መቼ እንቁላል እንደምትለቁ የምታውቁት ነገር ግን መደበኛ ያልሆነ የወር ካላችሁ አንዱ እንቁላል እንደማትለቁ አመላካች ነው አልፎ አልፎ የሚመጡ የወር ከእንቁላል ጋር የተያያዘ ችግርን የሚያመለክቱ ናቸው ይህም እንግዲህ ጽንሰ ሀሳብን ወይም ደግሞ ለመጸነስ የምታስቡትን ሁኔታዎች በጣም ፈታኝ ያደርገዋል በተለይ በተለይ ፖሊሲቲክ ኦቫሪያን ሲንድረም የምንለው የሆርሞን ችግር ካለ የታይሮድ ችግሮች ካሉ እናም ሃይፖታላሚክ አሜኖሪያ ለወራባ ውደት መዛባት በጣም ዋነኛ መንስዎች ናቸው መደበኛ ያልሆነ የወራባ ውደቶች ደግሞ በኢንዶሜትሪዮሲስ ወይም ደግሞ በኦቫሪ ላይ ችግር እንዳለ ወይም ደግሞ በዛ ምክንያትም ሊከሰት የሚችል ችግር ነው ማለት ነው መደበኛ ያልሆነ የወራ ውደት ይህም ህክምና ያስፈልገዋል ማለት ነው መደበኛ ያልሆነ የወረ ውደት ካላችሁ በቀላል የሚታለፍ አይደለም ሶስተኛ ደግሞ በወረ መካከል ደም መፍሰስ ካለ አንዱ መካነትን ጠቋሚ ምልክት ነው በአጠቃላይ እንግዲህ ደም መፍሰስ ያለበት የወረ ሲኖር ብቻ ነው ነገር ግን አንዳንድ ጊዜ የወረ አባ እያችሁም እያያችሁም ሆኖ የማፀን ደም መፍሰስ በወረ መካከል ይከሰታል በውደታችሁ መካከል ወይም ከግንኙነት በኋላም ቢሆን ደም መፍሰስ የማዕፀን ፖሊፖይም ደግሞ ፋይብሮይድ ወይም የማዕፀን ጫፍ ችግርን የሚያመለክት መሰረታዊ ችግር ስለሆነ በወራ መካከል ደም መፍሰስ ካለ በግንኙነት መካከል ደም መፍሰስ ካለ ከግንኙነት በኋላም ቢሆን ደም መፍሰስ ካለ እነዚህ አይነት ችግሮች ጤናማ ስላልሆኑ የማፀን ችግር እንዳለ አመላካች ናቸው እንደ ፖሊ ፋይብሮይድ እና ሌሎች የማፀን ችግር እንዳለ አመላካች ስለሆኑ እነዚህ ሁላ አንዱ ወይም ደግሞ ሶስተኛው የመካነት ምልክት ነው ማለት ነው አራተኛ ደግሞ በጣም ከባድ የሆነ የወራ ወቅቶች ካላችሁ ነው ለብዙ ሰዓታት ከአንድ በላ ፓድ ወይም ደግሞ ታምፖን ከተጠቀማችሁ ሞዴስ ማለት ነው ከሩብ በላይ የሆነ በወራባችሁ መካከል የደን ከገጠማችሁ ወይም ከሰባት ቀናት በላይ የሆነ የወራባችሁ የሚቆይ ከሆነ የወራባችሁ ባልተለመደ ሁኔታ እንደ ከባድ ይቆጠራል ይህ እንግዲህ የማፀን ፋይብሮይድ ምልክት ሊሆን ይችላል ወይም ደግሞ ማዮማ የምንለው ከባድ ወራቦች እንግዲህ ከአንዳንድ መፍሰስ ችግሮች ወይም ደግሞ የኢንዶሮኒክ እክሎች ጋር የተገናኙ ናቸው ፋይብሮይድስ እርግዝናን የሚገታ ከሆነ ሊቀነስ ወይም ደግሞ ሊወገድ የሚችል ነው የደንበሽታዎችን የደን በሽታዎችን በመድኃኒትም ማከም ይቻላል አምስተኛ ደግሞ የመካነት ምልክት የምንለው የማፀን ህመም ካለ ነው በተለይ በተለይ እንግዲህ መጥፎ ቁርጠት ካላችሁ ከፍተኛ የሆነ በወራ በውደታችሁ መካከል ከፍተኛ የሆነ ህመም ካለ ወይም ከወሲባዊ ግንኙነት በኋላ ምቾት ማጣት ካለባችሁ ኢንዶሜትሪዮሲስ እንዳለባችሁ የሚያመለክት ነው ኢንዶሜትሪዮሲስ እንግዲህ የማፀን ህዋሳትን ጠባሳ ያስከትላል የሞለድ እድልን ይቀንሳል እና ኤክቶፒክ እርግዝናን ወይም ደግሞ ከማጸን ውጭ የሆነ እርግዝናን ይጨምራል ኢንዶሜትሪዎችስ እንግዲህ የሴትን እንቁላል አቅርቦት ሊቀንስ ስለሚችል ፈጣን ግምገማ ወይም ደግሞ ህክምና የሚፈልግ ችግር ነው ትኩሳትና ያልተለመደ ፈሳሽ ከዳሌ ህመም ጋር ከተከሰተ ደግሞ ይህ ደግሞ የኢንፌክሽን ምልክት ሊሆን ይችላል ይህ ደግሞ ካልታከመ ወደ ጠባሳ ሊያመራ ይችላል በአጠቃላይ እንግዲህ የማዕፀን ህመሞች ካሉባችሁ መካንነትን የሚጠቁሙ ሌሎች ምልክቶች ናቸው ማለት ነው ምክንያቱም መካንነትን የሚያስከትሉ በማዕፀናችሁ ላይ ዋና ዋና ችግሮችን የሚያስከትሉ ናቸው ስድስተኛ ደግሞ የመካንነት ምልክት አጭርና ቀላል የወራ አባ ውደት ካላችሁ ነው መደበኛ የወራ አባ ውደት የምንለው ከ21 እስከ 35 ቀን ባለ ጊዜ ውስጥ የሚመጣ ነው የወራ አባችሁ ከ35 ቀናት በላይ እየቆየ የሚመጣ ከሆነ የወራ አባችሁ በጣም በከፍተኛ ሁኔታ ባልተለመደ መልኩ ረጅም የወራ አባ ውደት እንዳላችሁ ይቆጠራል አጭር የወራ ውደት የምንለው ደግሞ የወራ አባ ዑደታችሁ ከ ቀናት በፊት ቀድሞ የሚመጣ ከሆነ ማለት ነው አሁን ለምሳሌ በየወሩ ከ21 ቀናት በፊት በየ15 ቀኑ በወሩ ሁለትም የምታየው ከሆነ የወራ አባችሁን ኖርማ የወራ አጭርና ጤናማ እንዳልሆነ አመላካች ነው በአጠቃላይ ከ21 ቀናት ጋፕ በፊት የሚመጣ ከሆነ የወራ አባ አጭርና ቀላል የወራ አባ ዑደት እንዳላችሁ አመላካች ነው ይህ ደግሞ አንዱ የመካነት ምልክት ሊሆን ይችላል ከአጭር የወራ ውደቶች በስተጀርባ እንግዲህ የተለያዩ ምክንያቶች ሊኖሩ ይችላሉ ያለማቋረጥ በጣም ቀላል ውደቶች ካላችሁ ወይም አንድ ቀናት ያነሱ ውደቶች ካላችሁ ምናልባት እንቁላል እየለቀቃችሁ ላይሆን ወይም ደግሞ እርግዝናን ለመቀጠል በቂ ፕሮጀስትሮን አታመነጩም ማለት ነው ታዲያ እንግዲህ ክብራትና ክብራን ተመልካቾቼ መታወቅ ያለበት ዋናው ነገር ምን መሰላችሁ እድሜያችሁ 3 ከዚያ በላይ ከሆናችሁ ለአንድ ዓመት ወይም ደግሞ ለስድስት ወራት እርግዝና ሞክራችሁ እርግዝና ካልተፈጠረ መታከም መቻል ይጠበቅባችኋል ማለት ነው በየትኛውም የእድሜ ክልል ሆናችሁ አንድ ዓመት ሞክራችሁ ካልተፈጠረ ሁለቱም ጥንዶች መታከም መቻል አለባቸው ነገር ግን እድሜያችሁ ከ አምስት ዓመት በላይ በሚሆንበት ጊዜ ከስድስት ወር ሙከራ በኋላ ህክምና ማድረግ አለባችሁ በተጨማሪም እንግዲህ የወር አበባ መቋረጥ የወር አበባ ማጣት ወይም ደግሞ አለማየት ወይም በወር አበባ መካከል ደም መፍሰስ የመሳሰሉ ምልክቶች ካጋጠማችሁም እነዚህም የመካነት ምልክቶችን ወይም ደግሞ መንስዎችን የሚጠቁሙ ዋና ዋና ምልክቶች ስለሆኑ ግዴታ እንግዲህ ህክምና ባለሙያን ማየት ወይም ደግሞ ህክምና ማድረግ መቻል ይጠበቅባቸዋል ማለት ነው እንግዲህ በአጠቃላይ እንግዲህ እነዚሁላ የመካነት ምልክቶች በህክምና ተቋም መፍትሄ የሚያገኙ ስለሆነ እነዚህን ምልክቶች የምትመለከቱ ከሆነ ችላ ሳትሎ የወደፊት ህይወታችሁ ላይ ኦብስታክል ወይም ደግሞ እንቅፋት የሚፈጥር ችግሮች ስለሆኑ ያለምንም እፍረትና ያለምንም ችግር ቶሎ ብላችሁ ሀኪማችሁን ማየት ወይም ደግሞ መታከም በጣም ተመራጭነት ያለው መፍትሄ ነው ማለት ነው እነዚህ ምልክቶች አይታችሁ በፍጹም በቸልተኝነት ስሜት ህክምና ሳታደርጉ መቆየት መቻል የለባችሁ ምክንያቱም እነዚህ ምልክቶች ከቆዩና ስር እየሰደዱ የሚመጡ ከሆነ በህክምና የሚመዳን አቅማቸው በጣም እየቀንስ ይሄዳል በተለይ በተለይ እንደ ኢንፌክሽን ያሉ ችግሮች የሚከሰቱ ከሆነ በኢንፌክሽን አማካኝነት ፒአይዲ የምንለው ችግር ስለሚከሰት ፔልቪክ ኢንፍላማቶሪ ዲዚዝ የምንለው ማለት ነው ኢንፌክሽን ሳይታከም ሲቀር ይህ ችግር ይከሰታል በዚህ ችግር አማካኝነት ደግሞ የማዕፀን ቱቦ መዘጋትም ሊከሰት ስለሚችል አንድ ከማዕፀን ውጭ የመፈጠረ ድሩም በጣም ከፍተኛ ያደረገዋል ወይም ደግሞ ይህ የሚሆነው በከፊል የማፀን ቱቦ በሚዘጋበት ጊዜ ነው ወይም ደግሞ ሙሉ በሙሉ የማዕፀን ቱቦ በሚዘጋበት ጊዜ ደግሞ የወንደ ዘርፈሳሽ እና የሴቷ የተለቀቀው እንቁላል መገናኛ መገናኘት ስለማይችሉ ኖርማሊ እርግዝናን እንዳይፈጠር ያደርገዋል ማለት ነው ስለዚህ እንደዚህ አይነት በጣም ስሬ የስደዱ ችግሮች ስላሉ አንዳንድ የመካነት ምልክቶችን በምትመለከቱበት ጊዜ በየትኛውም የእድሜ ክልል ላይ ሆናችሁ ሀኪም ማየት ወይም ደግሞ መታከም ብቸኛው አማራጭ ይሆናል ስለዚህ ክብራትና ክብራን ተመልካቾቼ እንግዲህ የዛሬው አጠር ያለች የጤና ትምህርቴ ይህንን ይመስል ነበር በጣም ጠቃሚ የጤና ትምህርት እንደሰጠዋችሁ ተስፋ ከዚህ ቪዲዮ ጋር በተያዘ እንግዲህ ጥያቄያችሁን በኮመንት ላይ አስፍሩልኝ ጥያቄያችሁን አይቼ ደግሞ ሌሎች ገንቢ የሆኑ የጤና ትምህርቶችን ወደ እናንተ የማደርስ ይሆናል ላይክ እና ሼር እያደረጋችሁ ሌሎች በርካታ ሰዎችም እንዲያውቁት አድርጉ በሌላ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቻላ ቆየንላለሁኝ መልካም ጊዜ መልካም ቆይታ ቻው